አርሰናል የአመቱን ተጠባቂ ግብር የፊታችን እሁድ ሲያከናውን ቶማስ ፓርቴ እንግልጋሎት ያገኘም የተጫዋች ፍጹም እድል ነው ሊባል በሚችል መልኩ በድጋሚ ጉዳት አስተናግዷል እንግዲህ ያገገመ ሲባል ነው በድጋሚ ጉዳት የሚያስተናግደው ቶማስ ፓርቴ 30 ዓመቱ ላይ ነው የሚገኘው ይህ የተከላካይ አማካኝ ቶማስ ቴ ፓርቴ ካሳልፍነው ጥቅምት ወር አንስቶ ለሚካል አርቴታው ቡድን ተሰልፎ መጫወት አልቻለም ህዳር ወር ላይ ደግሞ የቀዶ ጥገና ማከናወኑ የሚታወቅ ነው ተጫዋቹ ባጋጠመው ጉዳት ምክንያት ለአፍሪካ ዋንጫም ለብላክ ስለ ለጋና ብሔራዊ ቡድን ለሀገሩ ተሰልፎ መጫወት እንዳልቻለ ይታወቃል በዚህ ውድድር ዘመን አምስት ጫቶ ላይ ብቻ ነው አርሰናል ተሰልፎ የተጫወተው ከነዛ መካከል ሶስቱን የቀይ መስመር ተመላላሽ ተከላካይ በማድረግ ነው ሚካኤል አርቴታ ተጫዋቹን ያሰለፈው ስለዚያ ደግሞ ሌላው አወዛጋቢ ጉዳይ እንደነበር ይታወቃል ታዲያ ተጫዋቹ አርሰናል ወደ ሲቲ ግራውንድ አቅንቶ ኖቲንጋም ፎረስትን ባሸነፉበት ጨዋታ ላይ ባሳለፍ ነው ማክሰኞ ማለት ነው ከቡዱን ጋር ልምምድ መስራቱ የሚታወቅ ነው ግን ደግሞ ወደ ስፍራው ወይም ደግሞ ከቡድን ስብስቡ ጋር ወደ ኖቲንጋም ፎረስትን ከሚገጥመው ስብስብ ውስጥ አልተካተተም ነበር ና ምናልባት ያኔም ከጉዳት እንዲያገግም ከጉዳት መጥቶ በድጋሚ ጉዳት እንዳያስተናግድ አሰልጣኙ አስቦ ነው የሚባል ነገር ሲነሳ እንደነበር ይታወቃል የፊታችን እሁድ የሚከናወነው መርሃ ግብር ላይ ግን የአርሰናል ደጋፊዎች በዋንጫው ፍክኩር ላይ በጣም ትልቅ ሚናን ይወጣል የተባለለት ና አርሰናል ምናልባትም ሽንፈት ካስተናግደ ከዋንጫው ይበልጥ የሚርቅበትን ውጤት የሚያስመዘግብበት ሂደት ካለ ማለት ነው የዚህ ተጫዋች ግልጋሎት አለመኖሩ ትልቅ ሚና ሊጫወት ይችላል እየተባለ ይገኛል የነገ ምሽቱ ያነሳ ተኩል መርሃ ግብር አርሰናል ደግሞ ይበልጥ ማሸነፍ የሚችል ከሆነ ደግሞ በተለይ ከሊቨርፑል አንገት ስር እንዲገኝ ወይም ደግሞ ወደ ዋንጫ ላይ ትልቅ አንድምታን ያለው ሶስት ነጥብ ነው ይህ መራገሩ በተለይ በአርሰናል ና በሊቨርፑል መካከል የሚከናወነው ማለት ነው ታዲያ እዚህ ተጫዋች ግልጋሎት እንደማያገኙ ነው አሰልጣኝ ሚኬል አርቴታ ከጫዋቱ በፊት በሰጠው ጋዜጤ መግለጫ ላይ ያስታወቀው እንደገና መጠነኛ ህመም አስተናግዷል ያለው ሚኬል አርቴታ ቀናቶች ወይም ደግሞ ሳምንታት ለመቼ ያክል ጊዜ ከሜዳ ያርቋል የሚለውን ነገር አላቅም ቀንም ሊሆን ይችላል በሳምንታት ጊዜም ሊሆን ይችላል ፓርቲ ግን በድጋሚ ጉዳት ማስተናገዱ ነው ማውቀው በዚህ ጨዋታ ላይ መሰለፍድ ላይ ኖረውም ሲል ሚኬል አርቴታ ተደምጧል እንግዲህ ብርጭቆ የሚል ቅጥያ ስም እየተሰጠ የሚገኘው ፓርቴ በአሴት ከማድሪድን በመልቀቅ 50 ሚሊዮን ፓውንድ ወጥቶበት መድፈኞቹን ከተቀላቀለ ወዲህ ወደ ሰባት የሚሆኑ ቁልፍ ጨዋታዎች ላይ በጉዳት ምክንያት ለአርሰናል ተሰልፎ መጫወት አልቻለም በተለይ ካድረገው ግልጋሎት ይበልጥ የተጎዳበት ጊዜም ጉልህ ነው ተብሎ ሊነሳ ይችላል ማለት ይቻል ከቶማስ ፓርቴ ጋር ተያይዞ በእርግጥ አምና የነበራቸው አድቬንቸር ላይ አርሰናል የዋንጫ ፍክኩር ላይ በነበረው ሂደት የቶማስ ፓርቲ ሚና በጣም ትልቅ ነበር በተለይ አማካይ መስመሩ ላይ ሚዛናይ እንዲሆን ወይም ደግሞ በተለይ ኳስ ከታች ከግብ ጠባቂው በማስጀመር አንስቶ ኦፌንሲቭ ፕሌ ላይም በማጥቃት እንቅስቃሴ

ደርሷል እየተባለ ይገኛል ምናልባት የክረምት የዝውር መስኮት የመጀመሪያ ፈራሚያቸው እንዲሆን ነው የሚፈልገው ሚኬል አርሴታ የዚህ ሪያል ሶሲዳዶ የአማካይ መስመር ተጫዋች ማለት ነው ጥሩ እንቅስቃሴ በአውሮፓ መድረኮች ላይ እያደርጉ ከሚገኙ ተጫዋች ማካከል የ25 አመቶ ስፔናዊ ማርቲን ዙቢሜንዲ ይጠቀሳል ሪያል ሶሲዳድ በሻምፒንስ ሊጉም የሚንቀሳቀሱበት ጉዞ ላይ የዚህ ተጫዋች ሚናም ከፍተኛ ነው እየተባልም ይገኛል ማለት ነው በዚህ ጥር የዘውር መስኮት ላይ ተጫዋቹ ለማስፈረም ጥረት ቢያደርጉም በተለይ ክለቡ በፍጹም ይህ የሚሆን ነገር አይደለም በማለት በዝውር መስኮቱ ላይ በተለይ ይህንን ጉዳይ መከለከሉ ይታወቃል ስለዚህ አርሰናል በዝውር መስ ለመስኮቱ ማለትም በክረምት ላይ ማርቲን ቶማስ የቶማስ ፓርቲ ሁነኛ ተተኪ ለማድረግ ከፍተኛ እንቅስቃሴ እንደሚያደረጉ ምንም ጥያቄ የለውም የሚሉ መድሮች ናቸው በስፋት እየወጡ የሚገኙት ከዚሁ ከመድፈኞቹ ጋር ተያይዞ አሰልጣኝ ሚካል አርሴታ የሁለቱ ፉል ማለት ማለትም የቤን ዋይት ና የኦሌክሳንደር ዚንቼንኮ በተለይ ደግሞ የኖቲንጋም ፎረስት ሁለት ለአንድ ካሸነፉበት መራ ግብር በኋላ የቃላት ጦርነት ና ሰጥ አገባ ውስጥ መግባታቸው እንደ ዲክላን ራይስ የመሳሰሉ ተጫዋቾች በማል ጣልቃ በመግባት ራሱ ጉዳዩ እንዲረጋጋ ለማድረግ ጥረት ሲያደርጉ ተመልክተናል ና ያ ጨዋታ ላይ በጣም በሰፊው ጨዋታው ከተጠናቀቀ በኋላ መነጋገር የነበረው ጉዳይ እንደነበር የሚታወቅ ነው ታዲያ ጋዜጠኞች አሁን መልበሻ ክፍሉ ምን ይመስላል ብለው ለጠየቁት ጥያቄ ሁለቱ በጣም ምርጥ ጓደኛሞች መሆናቸውን የጠቀሱ አርቴታ በመጠኑም ቢሆን የምትጋጫው ከምትግባባው ሰው ጋር ነው ዚንቼንኮ ከሁሉም ተጫዋቾች ጋር ተግባቢ ና ሳቃጨሩ ተጫዋች ነው የመልበሻ ክፍሉ ማድማቂ ነው ዚንቼንኮ እና ሁለቱም ከሜዳ ውጭም ጥሩ ግንኙነት ነው ያላቸው ከነ ባለቤቶቻቸው ጋር በመሆን ይጠያየቃሉ ዚንችንኮ ቤትም ቆይታ አድርገው እንደነበር አቃለው ራት አብሮ ይመገባሉ ከነ ቤተሰቦቻቸው ጋር በጋራ በመሆን ስለዚህ ይህ ትልቅ ነገር እንዳልሆነ ተጫዋቾቹ መካከል እንደሚታየው እንዳልሆነ ምንም መስመር ያለፈ ግጭት እንደሌለ ሚኬል አርቴታ አሳውቋል ማለት ነው ከዛ ውጪ ቼልሲ በዝውር መስኮቱ ላይ ቤኒዮ ባዲያሺሊ ወዴትም ንቅንቅ እንዳይል ማድረጋቸው ተገልጿል እንደስካይ ስፖርት ኢታሊያ መረጃ ከሆነ ሮሳኔሬዎቹ ወይም ደግሞ ኤሲ ሚላን ከዚህ ፈረንሳይ ተከላካይ ጋር የግል ጥቅማ ጥቅም ወይም ፐርሰናል ተርም ከተስማማ በኋላ ክለቡ ግን በፍጹም ተጫዋቹን አለቅም ማለቱን ተከትሎ ዙሩ እንዳይከናወን ማድረጉን እንግዲህ ጂያሉ ካዲማርዞ አረጋግጧል ማለት ነው ይህ ተጫዋች ሞናኮን በመልቀቅ በተለይ ቼልሲ እንደተቀላቀለ ቢታወቅም በአጭር ጊዜ ውስጥ ግን በምዕራብ ለንደን ምቾትና ደስታ በብሪጅ ቤት ርቆታል ማለት ይቻላል ይህንንም ዝውር ማከናወን ፈልጎ ነበር ቼልሲ ግን በፍጹም ተጫዋቹ መልቀቅ አለመፈለጋቸውን ተከትሎ ዝውሩ ሳይሳካ መቅረቱ ነው የጂያን ሉካ ዲማርዞ ዘገባ የሚያመላክተው ማለት ነው በተከላካይ መስመር ቦታ ላይ ዌስሊ ፎፋና ጉዳት ላይ ነው የሚገኘው የቲያጎ ሲልቫ ግን የሁነኛ ጊዜ ወይም ደግሞ የረጅም ጊዜ ተተኪ ተጫዋች ማን ነው የሚለው ጥያቄ ውስጥ ነው እንደሚታወቀው የፊታችን መስከረም ላይ አርባ ዓመቱን ይይዛል ቲያጎ ሲልቫ በዚህ ድሜው ግን በተለይ ደግሞ ቁጥር እንደሆነ ከሚያሳዩ የተከላካይ መስመር ተጫዋቾች መካከል በዋናነት ቲያጎ ሲልቫ ነው የሚጠቀሰው ካሉት ወጣት የተከላካይ መስመር ተጫዋቾች ባልተናነሰ መልኩ የቼልሲ ደጋፊዎችን በሚተማመኑበት መልኩ ቲያጎ ሲልቫ ነው ከጨዋታ ጨዋታ ጥሩ የሆነ እንቅስቃሴ የሚያደርገው ማለት ነው ሌሎቹ ላይ ግን ትልቅ ክፍተት ይነሳል ዊስሊ ፎፋና ኮንሲስተንት አይደለም ጉዳት ያስተናግዳል አክሴል ዲሳሲና ቤኒዮ ባዲያሽሊ ፕሪምር ሊጉን በቀለሉ መልመድ አልቻሉም ትልቅ ክፍተት የሚነሳባቸዋል እንደ ተከላካይ መስመር ተጫዋች ማለት ነው ከዚህም አንጻር ነው በተለይ በክረምት የዝውር መስኮት ላይም ቼልሲ በስፋት ተንቀሳቅሰው የመከላከያ መስመር ተጫዋች ማሰሮ ማይቀር የሚሉ መረጃዎች በስፋት እየወጡ የሚገኙት ማለት ነው ቤኒዮ ባዲያ ሺሊ ግን ወደ ኤሲ ሚላን ለማቅናት ልቡ ሸፍቶ ነበር ቢሆንም ግን ቼልሲ መከልከላቸው ነው የጃሉካ ዲማርዞ መረጃ የሚያመላክተው ማለት ነው ከዛ ውጭ አሰልጣኝ ኤሪክ ቴነግ የዘውር መስኮቱ ከመጠናቀ በፊት የአጥቂ መስመር ተጫዋች ማስፈረም እፈልግ ነበር ሲሉ አስታውቋል የጥር የዘውር መስኮት ሲጠናቀቅ ማንስተር ዩናይትድ ጄደን ሳንቾን ጨምሮ ፋኩንዶ ፔሌስትሪ ና ሃኒባል ሜጅ በውሰት ከክለቡ ጋር መለየታቸው ይታወቃል የክለቡ ትራንስፈር ፖሊሲም ጥያቄ ውስጥ የገባ ጉዳይ ሆኗል በተለይ ወጣቶች ላይሰጥም እንዲ ማንስተር ዩናይትድ የሚል ጥያቄም እንዲነሳበት ክለቡ ምክንያት የሆነበት ሂደት እንዳለ ይታወቃል አማዲ ያልሆንም እንዲሁ ከማይሰጣቸው ተጫዋቾች መካከል በዋናነት የሚጠቀስ ነው ቀዩ ሰይጣኖች የትኛውንም ተጫዋች ግን በዚህ ዝውር መስኮት እንዳላስፈረሙ የሚታወቅ ነው ፋይናንሻል ፌር ደግሞ ቴነግ ያስቡትን የተጫዋቾች ዝውር እንዳያከናውኑ በመንገዱ ላይ የቆመ ጉዳይ መሆኑን ጠቅሰዋል እንግዲህ አሰልጣኙ አያክስን ከለቀቁ በኋላ ዩናይትድን የተረከቡበት ሁለተኛው ዘመናቸው ቢሆንም በክለቡ ታሪክ እጅግ ዝግ ያለ ጅማሩን ከማሳየት ግን ወደኋላ አላሉም ከሻምፒየንስ ሊግ ና ዋንጫዎች ወይም ተጫዋቾች ውጭ ሆኗል የወጡበት መንገድ በጣም በክለቡ ተቀባይነት የሌለው ነው ሲሉ ደጋፊዎቹም በማህበሪያ ሚዲያ ላይ ሀሳባቸውን ሲያንሻራሽሉ እንደነበር የሚታወቅ ነው በፕሪሚየር ሊጉ አሁን ሰባተኛ ላይ ተቀምጠ ይገኛሉ ወልቭስን ማሸነፋቸውን ተከትሎ ማለት ነው በቀሪ ውድድር ዘመንም ዩናይትድ ትልቁ ግቡ በተቻለ መጠን አራት ውስጥ ገብቶ ማጠናቀቅ እንደሆነ ይታወቃል ታዲያ ለዚህ ጥረታቸው ግባት ሊሆን የሚችል የአጥቂ መስመር ተጫዋች ለማስፈረም አሰልጣኙ ፍላጎት እንደነበረው ግን በፍጹም አልደበቀም እንደሚታወቀው ልክ የዛሬ ዓመት አካባቢ ሊግ ከሚጫወተው ውሰት በማስፈረም የማጥቃት እንቅስቃሴያቸው እንዲያግዛቸው በማሰብ ዝውውሩን ማከናወናቸው ይታወቃል ታዲያ ዘንድሮም ተመሳሳይ በሆነ መልኩ በተለይ የ9 ቁጥር ተጫዋች ዘንድሮ ማስፈረም አሰልጣኙ ፈልገው እንደነበር ይታወቃል ግን በጠቀስኩት ምክንያቶች ሳይከናወን መቅረቱ አሰልጣኙ በተለይ ከዌስታም ጋር በሚያደርጉት ጨዋታ በፊት በሰጡት መግለጫ ላይ ለማወቅ ተችሏል ማለት ነው በተለይ በርከት ያሉ የጥቂ መስመር ተጫዋቾች ስማቸው በዚህ የዝውር መስኮት ላይ ከማንቸስተር ዩናይትድ ጋር ሲያዝ እንደነበር የሚታወቅ ነው ለአብነት ያክል ኤሪክስ ማክሲም ቹፖሞቲንግ ቲሞ ቨርነር እንዲሁም ሴሪሆ ጊሬሲ ከብዙ ጥቂቱ ግን ደግሞ በዋናነት ስማቸው ከቀያዩ ሴጣኖች ጋር ሲያዝ የነበሩ ተጫዋቾች ናቸው እንደ ሾርት ታይም ሶሉሽን ማለትም በቋሚነት ለረጅም ጊዜ ባይሆንም በውሰት ግን ደግሞ በአጭር ጊዜ መፍትሄ ከነዚህ ተጫዋቾች መካከል አንዱን ለማስፈረም ማሰባቸውን እንዲሁም በስብስባቸው ውስጥ እነዚህ ተጫዋቾች በማስፈረም ስብስቡን ይበልጥ ለማጠናከር ና የአጥቂ መስመራቸውን አጎልብተው በውድድር ዘመኑ ላይ የሚኖራቸውን አድቬንቸር ለመመልከት አቅዶ እንደነበር አሰልጣኙ አልደበቀም እንደሚታወቀ አንቶኒ ማርሻል እስከሚያዝ ያውር ድረስ በጉዳት ከሜዳ እንደሚርቅ መገለጹን ተከትሎ ይበልጥ ክለቡ አንድ የአጥቂ መስመር ተጫዋች እንዲያስፈርም የሚገፋፋው ጉዳይ ይሆናል ማርሻል ከጉዳት ማስተናገዱ በፊትም አንድ ጎል ብቻ ነው ለዩናይትድ በዚህ ውድድር ዘመን ላይ ማስቆጠር የቻለው ከኤቨርተን ጋር ባደረጉት መራ ግብር ላይ ማለት ነው ከሱ በተጨማሪ በፕሪሚየር ሊጉ ሲቸገር የነበረው ና አንድ የፕሪሚየር ሊግ ጎል ለማስቆጠር የቦክሲንግ ደ ጨዋታ እስኪደርስ ማለትም እስከ ታሳስ ወር አጋማሽ ድረስ መጠበቅ የነበረበት የ20 ዓመቱ ራስ መስ ሆይለንደ አሁን ኳስና መረብን በተደጋጋሚ እያገናኘ ይገኛል አሁን እንግዲህ ሶስት ግቦችን በፕሪሚየር ሊጉ ማስቆጠርም ችሏል ማለት ነው ዩናይትድ ግን በክረምቱ እንደ ባካፕ ወይም ለክፉ ጊዜ እንዲሁም ደግሞ በየጨዋታው ተመሳሳይ አጥቂ ተመሳሳይ እንቅስቃሴ ላይ ያደርግ ይችላል ስለዚህ ታክቲካሊ ዲስፕሊን እንዲሆነ ተጫዋች ማስፈረማ ማቸው አይቀርም እየተባለም ይገኛል ከዛ ውጭ ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ደስተኛ አይደለም የሚለው መረጃ ፔፕ ጋርዲዮላ አጣጥሎታል የሲቲ አለቃ ጆሴፍ ፔፕ ጋርዲዮላ በፕሪሚየር ሊጉ በአንድ የውድድር ዘመን በርካታ ግቦችን በማስቆጠር የአለን ሼረር ና የአንድ ኮል ሪከርድ የቻለው ጨራሹን የአጥቂ መስመር ተጫዋች ኤርሊንግ ሃላንድ በ ደስተኛ አይደለም ይህንን ጉዳይ ደግሞ ሎስ ብላንኮሶቹ አሰብስፈው እየተከታተሉት ይገኛሉ የሚሉትን የስፔን ሪፖርቶች ጋዜጦች አጣጥሏል ደስተኛ አይደለም ስለሚለው ጉዳይ ራሱን ተጫዋቹን ብትጠይቁት የተሻለ ነው እኔ ደስተኛ እንደሆነ የማውቀው ባጋጠመው የወጣት ጉዳት ምክንያት ለሁለት ወር

ሮች ማሳካት የሚፈልግ ከሆነ እንደ እግር ኳስ ተጫዋች እንደ ሪያል ማድሪድ ያሉ ትልቅ ፕሮፋይል ያላቸው ክለቦች መቀላቀል ግዴታው ሊሆን እንደሚችል አምኖበታል እየተባለ ነው የተገለጸ የሚገኘው ሀላንድ እንግዲህ ከሁለት ወር በኋላ ማለትም ወደ ዘጠኝ ጨዋታዎች ከመለጡት በኋላ በርንሌን ሁለት ላንድ ባሸነፉበት መርሃ ግብር ላይ ማለት ነው ተቀይሮ ወደ ሜዳ መግባቱ ይታወሳል የአምና ሻምፒዮኖቹ እንግዲህ ክብራቸውን ለማስጠበቅ ዘንድሮ ብርቱ ፍክክር ከመርሲሳይዱ ክለብ ሊቨርፑል ከሰሜን ለንደኑ ክለብ አርሰናል ይጠብቃቸዋል የፊታችን ሰኞ ደግሞ ወደ ለንደን በማቅናት ወደ ምዕራብ ለንደን ማለት ነው በጂቴ ኮሚኒቲ ስቴዲየም አምና በደርሶ መልስ ያሸነፋቸውን ቡድን ብሬንትፈርደን የሚያገኙ ይሆናል ማለት ነው ከዚ ውጭ አርሰናል የልምድ ማዕከል ወይም ለንደን ኮልኒ የስም መጠሪያውን ይቀይራል የሰሜን ለንደኑ ክለብ በፋይናንስ ራሱን ለማጠናከር ሲል የስፖንሰር ፓርትነርሽፕ ስምንት ስለመፈራረሙ ነው የተገለጸ የሚገኘው በዱባይ መቀመጫውን ባደረገው የሪል ስቴት ተቋም ላይ የተሰማራ ግዙፍ ድርጅት ስም ማለትም ሶፋ ሪያሊቲ ከተባለው ተቋም ጋር የስም ሽያጭ የስፖንሰርሽፕ ስምምነት የፈጸመ ሲሆን የልምድ ማዕከሉም ሶፋ ሪያሊቲ ትሬኒንግ ሴንተር እየተባለም የሚጠራ ይሆናል ማለት ነው መድፈኞቹ እንደሚታወቀው ሃይብሪን በመልቀቅ ወደ ሰሜን ለንደን ባቀኑበት ጊዜ ማለትም ደ ሮያን አቆጣጠር በ1999 ጥቅም ቶር ይህ የልምድ ማዕከል ለንደን ኮልኒ እየተባለ እንደሚጠራ ይታወቃል ተጫዋቾችም በተለይ የዝውር መስኮት ላይ ፈረሙ ሲባልም በተለይ በለንደን ኮልኒ በመገኘት ሚኬል አርሴታ ለእነዚህ ተጫዋቾች አቀባበል አደረገ ወይም ቴክኒካል ዳይሬክተሩ ኤዱ በለንደን ኮልኒ በመገኘት የዚህን ተጫዋች ግልጋሎት እንዳገኙ በይፋ ተዋወቀ ምና የሚሉ መረጃዎችን እንሰማለን ይህ ለንደን ኮልኒ የልምድ ማዕከል ብቻም ሲሆን ወደ አርሰናል ሲደርሱ መጀመሪያ የሚያገኙት የልምድ ማዕከል እንደሆነ ይታወቃል ከዛን ወዲህ የስም ቅያሪ ሲያደርግ ለመጀመሪያ ጊዜ ነው ይህ መቀመጫው ዱባይ ከሆነው ግዙፍ የሪል ስቴት አምራሽ ተቋም ጋር በጋራ በሚሰሩባቸው ጉዳዮች ላይ ለመነጋገር ከመስከረም ወር ጀምሮ በይፋ ሲነጋገሩ መቆየታቸው የሚታወቅ ነው የአርሰናል ክለብ ባለቤቶች አሜሪካ ኩሬን ስፖርትስ ን ኢንተርቴንመንት አሁንም ክልቡ ላይ መዋለን ወይ ለማብሰስ ፈቃደኛ ናቸው በተለይ ደግሞ በዝውር መስኮቱ ላይ ማለት ነው ልጃቸው ጆርጅ ክሬንኬ በተለይ ከሚካል አርቴታ እንዲሁም ከቴክኒካል ዳይሬክተሩ ጋር ኤዱ ጋር በቅርበት የሚሰራ እንዲሁም ደግሞ ለእግር ኳሱ ወይም ደግሞ የአርሰናል ንጨዋቶች በተደጋጋሚ በመገኘት የሚከታተል ግለሰብ እንደሆነ ይታወቃል ክለቡ ግን የፋይናንሽል ፌር ፕላይ ለመጣስ ከጫፍ መድረሱን ተከትሎ እንደሚታወቀው ክራምት ላይ ከ ሚሊዮን ፓውንድ በላይ አውጥቷል በዝውር መስኮቱ ላይ ማለት ነው ይህንን ምክንያት በማድረግ የትኛውንም ተጫዋች በዚህ ጥ የዝውር መስኮት ከማስፈረም መቆጠባቸው ይታወቃል ታዲያ ይበንዲ እንዳለ ክለቡ ግን ይበልጥ በፋይናንስ ና በገቢ እንዲጠናከር ልክ እንደ ሲቲ ፋይናንስ ቤዝ እንዲኖረው በማሰብ የስምነት መከናወኑ ተገልጿል ማለት ነው በስም አርሰናል ከሚያገኘው ጥቅም ያለ ገቢ እንዳለ ሆኖ የሶብሃም ሪያሊቲ ትሬኒንግ ሴንተር ለወንዶቹም ለሴቶቹም የልምምድ መስሪያ ትጥቆችንም በተጨማሪነት አመቱን ሙሉ የሚያመርት መሆኑም ታውቋል ማለት ነው ከዚ ውጭ ክለብ አልባው ተጫዋች ሄሴሌንጋርድ ወደ ደቡብ ኮሪያ ሊያቀናመኑ ተሰምቷል በተለይ የተሰጠውን እድል በሚገባ ካል ተጠቀሙና ያላቸውን አቅም አውስተው ወጥነት ባለው መልኩ ማሳየትና መንቀሳቀስ ካልቻሉ ተጫዋቾች ማካከል ሄሴሌንጋርድ በዋናነት ይጠቀሳል 31 አመቱ ላይ ደርሷል የቀድሞ ማስተር ናይትድ እንዲሁም የዌስታም ከዛም በሮቲንጋም ፎረስት እና ቋለን ይህ የአጥቂ አማካይ መስመር ተጫዋች በእርግ በእርግጥ እንደ ፎልስ ወይም ደግሞ አስተኛ ዘጠኝ ቁጥር ሆኖም ተጫውቷል በማንቸስተር ዩናይትድም እንዲሁ አስር ቁጥር ላይ እንዲሁም ደግሞ በክንፍ የአጥቂ መስመር ተጫዋች አሁን አንቶኒ በሚጫወትበት ቦታ ላይም በተደጋጋሚ ተሰልፎ ሲጫወት ተመልክተ ነዋል የሴሌን ጋርድ ወደ ደቡብ ኮሪያ እንግዲህ በማቅናት ፊርማው ለሴጉል ኤፍሲ ለተባለ ክለብ ለማስቀመጥ በቃላት ደረጃ ከስምነት ላይ ስለመድረሱ ነው እየተገለጸ የሚገኘው ሊንጋርድ እንግዲህ ባሳለፍ ነው ክረምት በተለይ ነው ቲንጋም ከለቀቀ በኋላ የተጫዋቹን የሜዳ ላይ ደካም የሆነ ዲሲፕሊን በመመልከት ተጫዋቹን ከማስፈረም የተቆጠቡ በርካታ ክለቦች አሉ ይህንን ተከትሎ ሊንጋርድ እስካሁን ድረስ ስፖርት ክለብ አልባ ተጫዋች ለመሆን ተገዷል ወኪሉንም እንዳሰናበት የሚታወቅ ነው ተጫዋቹ ሁለት ዓመት በሚቆይ ወል ለመፈረም ወደ ኮሪያ በመጫዎቹ ቀናቶች እንደሚያመራ ለማወቅ ተችሏል ማለት ነው ከሰባት ዓመቱ ጀምሮ በማንቸስተር ዩናይትድ ቤት ያደገ ተጫዋች ነው ሊንጋርድ ወደ ዌስታም አቅንቶ በጣም ጥሩ የሚባል የውሰት ጊዜን አሳልፎ እንደነበር ይታወቃል ታዲያ ወደ ማንቸስተር ዩናይትድ የተመለሰበት ውሳኔ ግን የእግር ኳስ ይወጡ ትልቁ ስህተት እንደሆነ ብዙዎች ይናገራሉ ታዲያ ተጫዋች ይህ እንግሊዛዊ ተጫዋች ማለት ነው ወደ አዲስ ሀገር እንዲሁም ደግሞ አዲስ ጅማሮን ለመጀመር በማሰብ ሲል ወደ ሴውል ወደ ኮሪያ በማ ቀናት ማለት ነው ለዚህ ክለብ ፊርማውን ለማስቀመጥ ከወሳኝ ላይ ስለመድረሱ ለማወቅ ተችሏል ማለት ነው ወደ ቦክስ ፖርት ስናቀና በጉጉት ሲጠበቅ የነበረው የታይሰን ፊሪ እና አሌክሳንደር ሩዚክ የከባድ ሚዛን ፍልሚያ ላልተወሰነ ጊዜ መሸጋሸጉ ተገልጿል የሁለቱ ቡጥኞች የከባድ ሚዛን ፍልሚያ በቦክሱ አፍቃሪ በጉጉት ሲጠበቅ የነበረው ጉዳይ እንደሆነ ይታወቃል የ35 አመቱ ታይሰን ፊሪ ቢሲ ቀበቶ ወለቤት ነው የ36 አመቱ ዩክራናዊው አሌክሳንደር ኡዚክ በበኩሉ የብኤ የብቢኦ እና የአይቢኤፍ ቀበቶችን የግሉ እንዳደረጋቸው ይታወቃል የቦክስፖርት አፍቃሪያን በጉጉት ሲጠብቁት የነበረው የሁለቱ የከባድ ሚዛን ቡጢኞች ፍልሚያ ከዚህ በፊት ተመሳሳይ መንገድ በተለይ ለመፋለም ከስምነት ላይ ከድረሱ በኋላ የዊን ፐርሰንቴጅ በሆነስ ወይም ደግሞ የአሸናፊነት ክፍያው መጠን ላይ ከስምነት ላይ መድረስ ባለመቻላቸው ምክንያት ፍልሚያው ሳይከናወን መቅረቱ አይዘነጋም ይህን ተከትሎ አሌክሳንደር ኦዚክ ከሌላው እንግሊዛዊ ተፋላሚ ዳንኤል ዱቦዋ ጋር ፍልሚያውን አክራው ነው ክብሩን አስጠብቀው መውጣቱ አይዘነጋም ታይሰን ፊሪ በበኩሉ ከካሜራኒ የቀድሞ የዩኤፍሲ የከባድ ሚዛን ሻምፒዮኑ ፍራንሲስ ንጋኑ ጋር ነው ጥቅምት ወር መጨረሻ ላይ ተጠባቂ በሚ

ትናንትና በባለቤቱ ወይም ደግሞ በሀላፊው ፍራንክ ዋረን አማካኝነት ይህ ፍልሚያ ላልተወሰኑ ቀናቶች እንደሚሸጋሸግ አስታውቋል የዘመኑ እጅግ ተጠባቂው ና ሁለቱ የዓለማችን የከባድ ሚዛን ኮከቦች ሊያገናኝ የነበረው ፍልሚያ እንደሆነ ይታወቃል ታይሰን ፊሪክ አሌክሳንደር ኡዚክ ማለት ነው ፍልሚያው ሊከናወን ግን እየተቀረበ ወይም ደግሞ የሁለት ሳምንት እድሜ ብቻ ሲቀረው በተለይ ታይሰን ፊሪ በለመምድ ወቅት ባጋጠመው ህመም ባጋጠመው ጉዳት ማለት ነው ወይም ባስተናገደው ጉዳት ሊባል ይችላል ምክንያቱም የቀንቅ ንድቡ ላይ መሰንጠቅ አደጋ ነው ያጋጠመው ስለዚህ ንቀዶ ጥጋና አድርጎ እስኪያገገም ሁለት ሳምንት በቂያ የሆነም ቦክስ ፍልሚያ እንደመሆኑ መጠን ደግሞ ይሄ ፊቱ ላይ ያሉት ገጽቶች የትኛውንም አይነት ጉዳት አስተናግዶ መቅረብ የሚችልበት አይነት ሂደት መኖር የለበትም ምክንያቱም ተጨማሪ ጉዳት ሊያስተናግድበት ይችላል እና ስለዚህ በዚህ ምክንያት ይህ የቦክስ ፍልሚያ ላልተወሰነ ጊዜ ይራዘማል ተብሏል ያው ይህ ጉዳይ በቦክስም በዩኤፍሲ እንደዚህ አይነት ነገሮች ያጋጥማሉ ግን ከአንድም ሁለቴ በተለያዩ ምክንያቶች ይህ ፍልሚያ እንዳይከናወን እንቅፋቶቹ ለምንበዙ ሲል የቦክሱ ና የፍልሚያ ፍቃድ እየጠየቀ ይገኛል እንግዲህ ታይሰን ፊሪን በርከት ላለ ጊዜ ስዘጋጅበት የነበረው ፍልሚያ ሲቃረብ ጉዳት በማስተናገድ ያዝኛለው የራሴ ሁሴን የኮቺንግ ስታፍ እንዲሁም ደግሞ የአሌክሳንደር ኡዚክ ነው የኮቺንግ ስታፍ ይቅርታ መጠየቅ ፈልጋለሁ በአጠቃላይ የቦክሱን አፍቃሪ ይቅርታ ጠይቃለሁ ብሏል በአጠቃላይ በተለይ ቶሎ አገግሞ ይህ ፍልሚያ ቶሎ እንዲከናወን ለማድረግ ሞክራለሁ የክምና ክፍሉም የተሻለውን ያደርጋል ብዬ ያስባለሁ ሲል በማህበሬ ስር ገጹ ያስታወቀበት ሂደት አለ ማለት ነው ከዛ ውጭ ጁድ ቤሊንግሃም አመቱን ሙሉ ከስፔን ሊታገድ ይችላል ተብሏል ምክንያቱ ደግሞ ሜሳን ግሪንዱን በተናገረው ንግግር ምክንያት እየተገለጸ ይገኛል በሳለፍ ነው ሙስ ምሽት ሪያል ማድሪድ ወደ ኮሊሴም አልፎንሶ ፔሬዝ አቅንቶ ሄታፌን ሁለት ባሸነፉበት መራ ግብር ላይ እንዲሁም ደግሞ መሪነት ዳግም ከሂሮና በተረከቡበት ጨዋታ ላይ ሁለቱ እንግሊዛውያን ማለት ሜሳን ና ጁድ አጋጣሚ ሜሳን ከዛ በኋላ ባዘል ንግግር ወይም ደግሞ ስድብ አዘል ቃል እንደተናገረ ሆነ የተገለጸ የሚገኘው በትክክል ከአፉ ምን ቃል እንደወጣ ለማወቅ ባይቻልም ይሄ ሊፕሲንግ አንባቢዎች ወይም ደግሞ ይሄ ከንፈሪ አንብበው ቃላቶች ሊናገሩ የሚችሉ ሰዎች ግን ስፔን ላሊጋው በቦታው አሁን ደግሞ ይህንን ቪዲዮ ተመልክተው ምን እንደተናገረ በግልጽ ጽፈው ወይም ደግሞ ያሉትን ጉዳዮች አጠናቅረው እንዲቀርቡ ትዛዝ ማስተላለፉ ነ የተገለጸ የሚገኘው ማለት ነው ሄታፌም እንዲሁ ይህንን ጉዳይ በትኩረት እንደሚከታተሉትና ክስ በይፋ ጁድ ቤሊንግም ላይ ማቅረባቸው ተሰምቷል ታዲያ በንዲ እንዳለ ጁ

በማድሪድ ቤት ቅጣት ምናልባትም ደግሞ በስፔን ላሊጋው በአጠቃላይ የጨዋታ ዘመኑን እንዳይሰልፍ በጣም ትልቅ የጨዋታ ቅጣቶች ሊጠብቁት እንደሚችሉ የተገለጸ የሚገኘው ሜሰን ግሪኑ በክረምቱ የዝውር መስኮት መጠናቂያ ናቶች ላይ በውሰት ወደ ስፔኑ ክለብ የሚታወቅ ነው በፍርድ ቤት በተለይ ጠፋው እና የተቃጠለው ጊዜውን ለማካካስ ጠንክሮ እየሰራ የሚገኛል እንደሚታወቀው እጮኛው ላይ የእጾታ የጥቃት አድሷል በሚል ክስ ተከፍቶበት ለሶስት ዓመት ገደማ ከእግር ኳሱ ርቆ ላይ ክሶች ነጻ ተብሎ መለቀቁ አይዘነጋም ክራውን ፕሮስኪሽን ሰርቪሱም ወይም ደግሞ የሀገሪቱ የበላይ የፍርድ ሰጪ አካል በተለይ ተጫዋቹ ጥፋተኛ ተብሎ ከተከሰሰበት ክሶች ነፃ ነው በማለት በአሳለፍ ኔካቲት ወር ላይ ፍርደ ብይኑን ቢሰጥም ማኒስተር ዩናይትድ የተዲነን ተጫዋች ወደ ስብስቡ ከመቀላቀሉ በፊት ይህ ውስጥ ምርመራ ወይም ደግሞ ኢንተርናል ኢንቨስቲጌሽን በመክፈት ለስድስት ወራት ጉዳዩን ሲከታተሉ ከቆዩ በኋላ ነው እንግዲህ ተጫዋቹን ነፃ ነው ካሉ በኋላ ማኒስተር ና የትዱ የቀድሞ የክለቡ ስራ አስኪያጅ የሆነው ሪቻርድ አርኖልድ በተጫዋቹ ጉዳይ ላይ ከውሳኔ ላይ መድረሳቸውን ግን የክለቡን ገጽታ ግንባታ ይቀድማል ያንን ነገር በማሰብ በውሰቱ ሌሎች ክለቦች እንዲያቀና ወስነናል ማለታቸው አይዘነጋም ይህንን ተከትሎ ነው በተለይ ወደ ሄታፍ ያቀናው ይህ የዩናይትድ ደጋፊዎችን ክፉኝ ያስቆጣም ጉዳይ እንደነበር ይታወቃል ነጻ ከተባለ የምን ክለብ ገጽታ ግንባታ ነው ለምሮ ስብስቡ ማይቀላቀለው እዚህ ቦታ ላይ ትልቅ ክፍተት እያለብን የሚል ጥያቄ ነው የሚያነሱት አንዳንድ ምንጮች ዩናይትድ በክረምት የዘ መስኮት ተጫዋቹን መልሰው ወደ ስብስቧቸው ከሚቀላቀሉት ይልቅ ተጫዋቹ በቋሚነት ለሌላ ክለብም አሳልፈው መስጠት ምርጫቸው እንዳደረጉ ነው አንዳንድ መረጃዎች እየጠቆሙ የሚገኙት ማለት ነው ከወዲሁ ባርሴሎና እንዲሁም ኒውካስል ስማቸው በሰፊው ከዚህ ተጫዋች ጋር እየተያዘ ይገኛል በነገራችን ላይ ግሪንድ ጮኛው ላይ ጾታ የተቃታ ድርሳል በሚል የተጠረጠረበት ክስ ብዙ አመት ፈሽቶ ከክሶቹ ነጻ ቢባልም ተጫዋቹ ግን አሁንም ከዚቹ የክሱ ምንጭ ከሆነ ቹጮኛው ሄሪው ትሮብሰን ጋር በፍቅር አብሮ ነው ያሉት ተጫዋቹ ወደ ሄታፌስ ያቀናም እሷ አብራው ወደ ስፔን ያቀናች እንስት እንደሆነች ትታወቃለች በፍቅር አብሮ ነው ያሉት አንድ ሴት ልጅ ኢትዮጵያ ፕሪሚየር ሊግ 13 28 ጨዋታዎች ትላንትናም ቀጥለው ተከናውነዋል አዲዮሳና ከዴዶዋ ከነማ ጋር ያደረጉት ጨዋታ ምንግብ ግብ ሳይቆጠርበት 0 ለ0 በናቸው ውጤት የተጠናቀቀ መርሃ ግብር ነው አዲዮሳኖች የተለመደ የሆነ ጨዋታ ስልት ያላቸው ክለብ እንደሆነ ይታወቃሉ ጥብቅ የሆነ የመከላከል ስልት በመያዝ በተለይ በመልሶ ማጥቃት መሰረት ያደረገ እንቅስቃሴ ነው የሚያደርጉት በዚህ መሰረት ታዲያ በርካታ ጊዜ በተለይ ቸው ውጤት ጨዋታቸውን ከሚያጠናቀቁ ክለቦች መካከል ይጠቀሳሉ ትላንትናም የአቸው ውጤት ማስመዝገባቸውን ተከትሎ በአቸው ውጤት ያጠናቀቁት መራግበር ወደ ዘጠኝ ከፍ ማድረግ የቻሉበትን ውጤት አስመዝግቧል ማለት ነው በዚህ 13 ዓመቱ ዘጠኝ ጨዋታ ውስጥ በአቸው ውጤት ነው ያጠናቀቁት አድዮ ሳኖች ከዛ ውጭ ድሬዳዋ ከነሞች በበኩላቸው አሰልጣኝ አስራት አባትን አሰናብተው በምክትል አሰልጣኙ ኮማንደር ሽመልስ አበበ እየተመሩ ነው ቅዱስ ጊዮርጊስን በሳለፍ ነው ሳምንት ሰው ስለ ዜሮ በሆነ ውጤት ያሸነፉት ከዚህ ጨዋታ በኋላ ላይም በተለይ መነቃቃት ላይ የሚገኝ ለመሆኑ መሆኑን ተከትሎ በተለይ ይህን ጨዋታ የማሻነፍ ቅድሚያ ግምት ማግኝተው ነበር ካናማዎቹ ማለት ነው ግን ትላንትና አቻ ወይም ደግሞ ነጥብ ተጋድተው ከመውጣት ወደኋላ አላሉ ማለት ነው የዕለት ሁለተኛ ምርሃግብር ኢትዮጵያ ቡናን ከኢትዮጵያ መድን ጋር ያገናኘ ሲሆን ጨዋታው በኢትዮጵያ ቡና ሶስት ለዜሮ አሸናፊ ነጠናቋል ሶስቱን ምግቦች ደግሞ በስሙ ማስቆጠር የቻለው አንተነ አብራ ነው በምክትል አሰልጣኛቸው ነጻነት ክብሬ እየተመሩ እንደሚገኙ ይታወቃል ኢትዮጵያ ቡናዎች እንደሚታወቀው በተለይ እሰር ቤት አሰልጣኝ ኒኮላ ኮቫሶቪች ክለቡ ለቀው ከሄዱ በኋላ ወይም በስምነት ከክለቡ ጋር ከተለያዩ በኋላ በዚህ ምክትል አሰልጣኝ ስር ነው ኢትዮጵያ ቡና እየተመራ የሚገኘው ማለት ነው እስካሁን ድረስ ግን ሽንፈት አላስተናገደም ያንን ጉዞ አጠናክሮ የቀጠሉበትን ውጤት በትለንትና ወደት አስመዝግቧል ማለት ነው የውድድር ዘመኑ ስድስተኛ ድላቸው ሆኖ ሲመዘገብ ለአሰልጣኝ ገብረ መድን ሀይሌ ግን የውድድር ዘመኑ ሰባተኛ ሽንፈታቸው ሆኖ ተመዝግቧል አምና ሶስተኛ እርጃን ይዘው በመጡበት አመት ማለት ነው በፕሪሜር ሊጉ ሶስተኛ እርጃን ይዘው እንዲያጠናቅቁ ትልቅ አስተዋጽኦ ያበረከተው አሰልጣኝ እንደነበር ይታወቃል አሰልጣኝ ገብረ ሀይሌ ማለት ነው በዚህ አመት ግን በተለይ ነኪቲ ካጀማ የመሳሰሉ የአጥቂ መስመር ተጫዋቾቻቸውንም አሳልፈው መስጠታቸው ይታወቃል በዝውር መስኮት ላይ በንቃት ያልተሳተፈም ክለብ መሆኑን ተከትለው በዚህ የውድድር ዘመን ላይ የተሸንሸራተተ የሚገኝ ክለብ ነው ኢትዮጵያ መደብ ማለት ነው የውድድር ዘመኑ ሰባተኛ ሽንፈት ደግሞ ትላንትና አስመዝግቧል ጨዋታዎቹ ዛሬ ይቀጥላሉ መቻል ከሲዳማ ቡና ጋር እንዲሁም ባህር ዳር ከነማ ከአዳማ ከተማ ጋር ጨዋታቸው የሚያከናውን ይሆናል መቻል የዛሬውን ጨዋታ ማሸነፍ የሚችል ከሆነ የሊጉ መሪነት ከኢትዮጵያ ንግድ ባንክ መረከብ ችሎ የኢትዮጵያ ፕሪሚየር ሊግን መብራት የሚችልበትን ውጤት ማስመዝገብ ይችላል ስለዚህ ይህንን ጨዋታ በትኩረት እንደሚጫወቱት የአሰልጣኝ ገብረ ክርስቶስ ቢራራ ቡድን የሚገመት ነው ምክንያቱም ኢትዮጵያ ንግድ ባንክ በቅዱስ ጊዮርጊስ የሶስት ሽንፈትን ማስተናገድ መቻሉን ተከትሎ ነው ማለት ነው መቻል የዛሬውን ጨዋታ ማሸነፍ ከቻለ ሙሉ ሶስት ነጥብ ማግኘት ይችላል ያ ደግሞ የደረጃ ስንጠርዞ እንዲመራ እያስ ማለት ነው ሊጉ ከነገ በስተ የሚከናወኑ ሁለት መራግብሮች ደግሞ የ1 ሳምንቱን የሚያጠናቀቅ ይሆናል ማለት ነው በቀጥታ ከውጭ ምጮች ዳጌ ናቸው ስፖርታዊ መረጃዎቻችን አቅና በእስያ ዋንጫ የደቡብ ኮሪያ አድቨንቸር እንደቀጠለ ይገኛል ግማሽ ፍጻሜውን ተቀላቅሏል ካፕቴን ፋንታስቲክ ሶናንግሜን የአንበልነት ሚኖን በሚገባ የተወጣ ተጫዋች ነው ለቡድኑ ወሳኝ እንቅስቃሴ በማድረግ ሀገሩ የማሸነፊያ ግብ እንድታስቆጠር ትልቁ ሚና ተጫውቷል በተለይ ደግሞ እያሸነፉበት የሚወጡበት መንገድ ያ ተሰልጣኝ ክሊንስ ክሊንስማኗ ደቡብ ኮሪያ በጣም ሌላው መነጋገሪ ነጥብ እንዲሆን ምክንያት የሆነ ጉዳይ ነው በተለይ ጥሎ ማለፉ ላይም እንደምናስታውሰው የሮቤርቶ ማንሲኒ እና ቡድን ባህረ ሰላጤዋን ሀገር ሳድ አረቢያን በነገራችን ላይ ሮቤርቶ ማንሲኒ እንደሚታወቀው በፊትም የማንችስተር ሲቲ በክለብ ደረጃ ናቃቸው አሰልጣኝ ናቸው በብሔራዊ ቡድን ደረጃ ደግሞ የጣሊያን ብሔራዊ ቡድን ይዘው በተለይ ሁለ ሀ አሮፓ ዋንጫን ማሰካት መቻላቸው ይታወቃል ከዚም ግን አወዛጋይ በሆነ መልኩ ነው በተለይ ዙሪዎቹን ለቀው የባህረ ሰላጤዋን ሀገር ሳድ አረቢያን ለመረከብ የተስማሙት ማለት ማለት ነው ከዛ በተጨማሪም ያያ አሰልጣኝነት ወደዚህ የማሰልጠኑ ሚና እንዲቀላቀላቸው ማድረጋቸው የታወቃል ኮቺንግ ስታፋቸው እንዲቀላቀል በሩን ከፍታው ለታለለ ያያ እሱም በሚገባ በመጠቀም አብሯቸው ነው የሚገኘው እንደሚታወቀ አማካኝ መስመር ተጫዋቾች ሁሌም ቢሆን በቡድናቸው የመከላከልና የማጥቃት ሚዛን ጠባቂ ከመሆናቸው ጋር ተያይዘው ወደ አሰልጣኝነት ለመሄድ ቅርብ የሆኑ ተጫዋቾች እነሱ ናቸው ይባላል በአለማችን ላይም በተለያየ አሰልጣኝነት መንገድ ላይ ያነገር እንመለከታለን ዚናዲ ዚዳንን ፔፕ በአሁኑ አርቴታ የወቅቱ ባለስልጣን እየተባለ እየተሞካሸ የሚገኘው ጃቪ አሎንሶ የሚያማካ ተጫዋቾች መሆናቸው ለዚህ ማሳያ ነው እየተባለ ይገኛል የያቱሬም በምክትል አሰልጣኝነት በሳድ አረቢያ ከሮቤርቶ ማንሲኒ ጋር ነው ከዚህ ውድድር በተሰናበቱበት ግብር ላይ ኮሪያ ነው ያስተናገዱት ማለት ደቂቃ ላይ ደቡብ ኮሪያ ግብ አስቆጥራለች እንግዲህ ለጥቂት ተርፋ ነው በተጨመሩት ሰላሳ ደቂቃዎች ምንም ግብ ሳይቆጠር በመለያመት ወደ ሩብ ፍጻሜ ያመራጩ ማለት ነው በሩብ ፍጻሜም በሆነ መልኩ በአውስትራሊያ እስከ ዘጠና ያው ደቂቃ ድረስ ሲመሩ ነበር የወልቭስ ያጥቂ መስመር ተጫዋች ሆንግ ሂቻን ያቻነቱ አንገባስ ቁጥሮ ነው ሀገሩን ከሰነበት የታደገው በተጨመሩ ሰላሳ ደቂቃዎች ደግሞ ሰሩንግሚን ባስቆጥራት ግብ ማለት ነው የጀርመንያ ሰልጣኝ ያርጋን ክሊንስ ማኑ ቡድን ደቡብ ኮሪያ ግማሽ ፍጻሜውን መከላከሏን አረጋግጣለሽ ማለት ነው ታዲያ ተመሳሳይ የሆነ መንገድ ተመሳሳይ ሪትም እየተቀበለች የምትገኘው ወይም እየተከተለች የምትገኘው የሽ ቡድን አድሚን ሾራ ምን ያክል ነው እስከ መሽ ድረስ እስከ

ሌላው አጓጊ ጉዳይ ሆኗል ማለት ይቻላል ወደ አህጉራችን መለስናል አፍሪካ ዋንጫው ላይ ናይጄሪያ አንጎላን አንድ ለዜሮ ሆነ ውጤት በማሽታት የግማሽ ፍጻሜ ተፈላሚ መሆኗን አረጋግጣለች ሱፐር ኢግልስ ከ2013 በኋላ ለመጀመሪያ ጊዜ አፍሪካ ዋንጫ ለማሳካት ህልማቸውን ትላንትና መሸት አንጎላን በመርታት አስቀጥሏል ማለት ነው ከዛ ውጭ የዴሞክራሲክ ሪፐብሊክ ኦፍ ኮንጎ ከጊኒ ጋር ያደርጉት ጨዋታ በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ሶስት ለአንድ አሸናፊነት ተጠናቋል የካባ ዲያዋሮ ቡድን ጊኒ ከውድድሩ ተሰናብታለች እንደሚታወሰው ጊኒ በአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ ከኢትዮጵያ ጋር የተረዳለች ሀገር እንደነበረች ይታወቃለች ሶስት ለዜሮ በሆነ ውጤት በገልል ሁለተኛ ሜዳ ላይ ማለትም ሞሮኮ ላይ እኛን አሸንፋ እንደነበር ይታወቃል የጊኒ ብሔራዊ ቡድን ማለት ነው የኮንጎ አድቬንቸር ግን እንደቀጠል ነው ዛሬ ደግሞ ማሊ ከአስተናጋጇ ወይም ከአዘጋጇ ሀገር ኮት ዲቮር ጋር እንዲሁም ደግሞ የውድድሩ ክስተት የሆነችው ቡድን ኬቨርድ ከሌላ አስገራሚዋ ቡድን ወይም ሞሮኮን አሰናብታ እዚ ከደረሰችው ደዋው አፍሪካ ጋር ጨዋታቸውን የሚያከናውኑ